ኦሮሚያና አማራ ክልሎች የተፈጸመው ጭፍጨፋ እንዲጣራ የቀረበውን ጥያቄ ኢሃዴግ ውድቅ ማድረጉ እንዲሁም ገዢው ፓርቲ ያቋቋመው የሰብአዊ መብት ኮሚሽን በኦሮሚያ አማራና ደቡብ ክልሎች በነበረው ተቃውሞ ከ600 በላይ ሰዎች ተገድለዋል ማለቱና ከፍተኛ አመራሮችን ከተጠያቂነት ለማዳን መሞከሩ አርሶ አደሮች በደረሰኝ እየተጨበረበረን ነው ማለታቸው እንዲሁም የብሔራዊ ደህንነት መረጃ ሰራተኛ ከኢሳት ጋር ግንኙነት አለ በሚል መታሰሩ የሚሉትን ርዕሰ ጉዳዮች በዛሬው ዘገባ እንመለከታለን። እናይስተለን በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭት ነው። የዕለቱን ዜና ግሊላ መኩንን ይዤ ቀርቤያለሁ። በኦሮሚያና አማራ ክልሎች የተፈጸመው ጭፍጨፋ እንዲጣራ የቀረበውን ጥያቄ ኢሃዴግ ውድቅ አደረገው። የተባበሩት መንግስታት ድርጅትና የአውሮፓ ህብረት በአማራና በኦሮሚያ ክልሎች ተነስተው የነበረውን ህዝባዊ የለውጥ እንቅስቃሴ ተከትሎ የገዢው ፓርቲ ወታደሮች ያደረሱትን ጭፍጨፋ በገለልተኛ ወገኖች ለማጣራት ያቀረቡትን ጥያቄ ኢሃዴግ ውድቅ አድርጎታል። ቢቢሲ አቶ ኃይለ ማርያም ደሳለኝን ጠቅሶ እንደዘገበው በዓለም አቀፍ የሰብአዊ መብት ድርጅቶችም ሆነ በመንግስታት የቀረበውን ገለልተኛ አጣሪ ኮሚቴ ማቋቋም ሐሳብ በአገዛዙ በኩል ተቀባይነት አላገኘም። አቶ ኃይለ ማርያም ኢትዮጵያ ምርመራውን በራሷ የማካሄድ ብቃት አላት ሲሉ ለክልከላው ምክንያታቸውን አስቀምጠዋል። በቀድሞ ምክትል የምርጫ ቦርድ ኃላፊ በነበሩት የህዋት አባሉ በዶክተር አዲሱ ገብረ እግዚአብሔር የሚመራው የሰብአዊ መብት ኮሚሽን ብቻ ምርመራ ማካሄድ እንደሚችል በመግለጽ አቶ ኃይለ ማርያም የኢሃዴግን አቋም ግልጽ አድርጓል። በገዢው ፓርቲ የተመሰረተው ተቋም ገለልተኛ እንዳልሆነ በራሱ በኢሃዴግ ባለስልጣን ሳይቀር የሚታመንበት ቢሆንም አቶ ኃይለ ማርያም ግን ተቋሙ የብቃት እንጂ የገለልተኝነት ችግር የለበትም ሲሉ ለቢቢሲ ተናግረዋል። በዋንኛነት በሁለቱ ክልሎች የተካሄዱ ህዝባዊ የለውጥ እንቅስቃሴዎች በስራ አጥነት ምክንያት የመጡ መሆናቸውን የገለጹት አቶ ኃይለ ማርያም በሁለቱ ክልሎች ብቻ እንዴት ስራ አጥነት ለእንቅስቃሴው መነሻ ሊሆን እንደቻለ ግን ማብራሪያ አልሰጡም። ይህ በእንዲህ እንዳለ በዶክተር አዲሱ የሚመራው የኢትዮጵያ ሰብአዊ መብት ኮሚሽን በሶስት ክልሎች ምርመራ አድርጌ በህዝባዊ የለውጥ እንቅስቃሴ ወቅት በኦሮሚያ፣ አማራና ደቡብ ክልሎች ፖሊሶችንና ወታደሮችን ሳይጨምር 606 ሰዎች መገደላቸውን ገልጿል። የኢሳት ወኪል እንደገለጸው ገዢው ፓርቲ አይቶ እንዲተላለፍ የወሰነው ሪፖርት 606 ሰዎች መገደላቸውን ከገለጸ የተገደሉት ሰዎች ቁጥር ከጥፍ በላይ ሊሆን እንደሚችል የድርጅቱን የፕሮፓጋንዳ አሰራር በማየት አስተያየቱን ሰጥቷል። ኮሚሽኑ 462 ሰላማዊ ሰዎችና 33 ወታደሮች በኦሮሚያ መገደላቸውን ጠቅሶ በኦሮሚያ ለተነሳው አመጽ አንዳንድ የታች አመራሮችን ኦነግን፣ ኦፌኮንና ኦኤምኤን ሚዲያን ተጠያቂ አድርጓል። በአማራ ክልል ተገደሉ ላላቸው 110 ሰዎች የእንቅስቃሴው መነሻ ከወልቃይት የማንነት ጥያቄ ጋር የተያያዘ ቢሆንም ኢሳትን በመሳሰሉ የሽብር መጠቀሚያ ሚዲያዎች መልእክቶች ተላልፏል ሲል የሚዲያ ተቋሙን ተጠያቂ አድርጓል። ኮሚሽኑ የገዢው ፓርቲ ከፍተኛ ባለስልጣናትን ካላፊነት ነጻ በማድረግ አንዳንድ በዝቅተኛ ደረጃ ያሉ የክልል አመራሮችንና ወታደሮችን ተጠያቂ በማድረግ ከዓለም አቀፉ ማህበረሰብ የሚቀርበውን ጫና ለመቀነስ ሙከራ አድርጓል። ይሁን እንጂ የቀረበው የሟቾች ቁጥር ይበልጥ ምርመራ እንዲካሄድ የሚያደርግ እንጂ በቃ ተብሎ የሚተው አይደለም ሲል ዘጋቢያችን አስተያየቱን አስፍሯል። በሌላ በኩል አሁንም ዜጎችን ያሳደዱ ማሰር መቀጠሉ ታውቋል። በተለይ በሰሜን ጎንደር በተለያዩ ወረዳዎች ዜጎች በየጊዜው ከቤታቸው እየተወሰዱ ምርመራ እየተደረገባቸው ሲሆን አንዳንዶቹ ወዲያውኑ ሲለቀቁ ሌሎች ደግሞ ለተጨማሪ ምርመራ በሚል ወደ እስር ቤት ይወሰዳሉ። በተለይ ከቀድሞቹ የአንድነትና የሰማያዊ ፓርቲ አባላት ጋር ግንኙነት ነበራቸው የተባሉ ሰዎች እየተመረጡ እየተያዙ መሆኑን ከተለያዩ አካባቢዎች የሚደርሱን ሪፖርቶች ያመለክታሉ። አርሶ አደሮች በደረሰኝ እየተጨበረበሩ ነው ተባለ። የኢሃዴግ መንግስት የቁም ከብት በሚሸጡ አርሶ አደሮች ላይ ያወጣው ተጨማሪ ክፍያ አርሶ አደሮችን ለብዝበዛ እየዳረገ መሆኑን ጉዳቱ የደረሰባቸው ሰዎች ለኢሳት ተናግረዋል። ቀደም ብሎ በአንድ የቁም ከብት 3 ብር ይከፈልበት የነበረው ክፍያ ወደ 10 ብር ከፍ እንዲል መደረጉን አርሶ አደሮች ቢቃወሙትም ሰሚ አላገኙም።
ባለፈው ሳምንት በጉራጌ አካባቢ ገንዘቡን የሚሰበስቡ ሰዎች ከአርሶ አደሮች በከብት 15 ብር እየተቀበሉ ድረሱኙ ላይ ግን 3 ብር እየጻፉ ለአርሶ አደሮች መስጠታቸውን የአይን ማኞች ተናግረው ለምን ብለው የጠየቁ ሰዎች በፖሊሶች ማስፈራሪያ ተሰጥቷቸው ድረሰኙን እንዲቀዱ ተደርጓል። በግልጽ ዝርፊያ እየተካሄደ ነው የሚሉት አርሶ አደሮች የመመሪያው አተገባበር የተዘበራረቀ በመሆኑ ለብዝበዛ ተዳርጓል። በአንዳንድ አካባቢዎች አርሶ አደሮች የተለመደውን 3 ብር ሲከፍሉ በሌሎች አካባቢዎች ደግሞ 10 ብር ይከፍላሉ። በተለይ ማንበብ በማይችሉ በርካታ አርሶ አደሮች ድረሰኝ ላይ ተጽፎ የሚታየው የገንዘብ መጠን አርሶ አደሮቹ ከከፈሉት የተለየ መሆኑ በተደጋጋሚ ሪፖርት ቢደረግም እርምጃ ለመውሰድ ፍቃደኛ የሆነ አካል በመጥፋቱ አርሶ አደሮች ብሶታቸው እንዲሰማላቸው ጠይቀዋል። የደህንነት ሰራተኛው ለኢሳት ሚስጥራዊ መረጃ ሰጥቷል በሚል ታስሮ እየተሰቃየ ነው። ምንጮች እንደገለጹት በኢትዮጵያ የመረጃ መረብ ኤጀንሲ ኢንሳ ውስጥ የደህንነት ሰራተኛ የሆነው ጸጋይ ተክሉ የተባለ ግለሰብ ለኢሳት መረጃ ተቀብላለ በሚል በቅሊንጦ እስር ቤት ታስሮ እንደሚገኝ ታውቋል። ጸጋይ በ2003 ዓ.ም ተመረተ በመረጃ መረብ ውስጥ በሚሰራበት ወቅት ከኢሳት ጋር ግንኙነት በመፍጠር የድርጅቱን ሚስጥር ለኢሳት ሰጥቷል የሚል ክስ የቀረበበት ሲሆን በማስረጃነትም ኢሳት ከሌላ ግለሰብ ጋር ያደረገውና የራሱ ያልሆነ የድምጽ ማስረጃ ቀርቦበታል። እሱ ከሌሎች እስረኞች እንዲነጠል ተደርጎ በዝግ ችሎት እየታየ መሆኑን ታውቋል። አቶ ጸጋዬ አቃቤ ሕግ በማስረጃነት ያቀረበው ድምጽ የርሱ ዓለም ሆኑን ቢናገርም የሚሰማው አካል አላገኘም። በቃሊትና በቅሊንጦ ለኢሳት መረጃ ሰጥታቸዋል በሚል ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ፖለቲከኞች ታስረው ይገኛሉ። የአውሮፓ መሪዎች በቱርክ ምርጫ ውጤት ስጋታቸውን እየገለጹ ባሉበት ሁኔታ ዶናልድ ትራምፕ ለፕሬዝዳንት ኤርዶጋን የደስታ መልእክት አስተላለፉ። ደረጃ ሀብቶልድ ዝርዝር አለው። እሁድ እረት በቱርክ በተካሄደው ፕሬዝዳንታዊ ምርጫ ሪሴፕ ታይፕ ኤርዶጋን በጠባብ ውጤት አሸናፊ መሆናቸው ተነግሯል። ፕሬዝዳንት ኤርዶጋን ምርጫውን ያሸነፉት በ51.4% ውጤት መሆኑ የቱርክ ማህበረሰብ ምን ያህል ግማሽ ለግማሽ እንደተከፈለ የሚያሳይ ነው በማለት የአውሮፓ መሪዎች ስጋታቸውን እየገለጹ ይገኛሉ። አውሮፓውያኑ ስጋታቸውን እየገለጹ ባሉበት በአሁኑ ወቅት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለቱርኩ አቻቸው ስልክ በመደወል የእንኳን ደስ ያሉት መልእክት አስተላልፈዋል። ሕገ መንግስቱ ላይ በተደረገ ለውጥ ምክንያት የአሁኑ ምርጫ ከእስከዛሬው በተለየ መልኩ ለፕሬዝዳንት ኤርዶጋን ከፍተኛ ስልጣን ያቀዳጃቸዋል። ኤርዶጋን በምርጫው ቅስቀሳ ወቅት ፍትሃዊ ያልሆነ ጥቅም አግኝተዋል በማለት ከዓለም አቀፉ የቁጥጥር አካል የሚቀርብባቸው ክስ ውድቅ አድርገውታል። ዋነኛው የቱርክ ተቃዋሚ ፓርቲ በበኩሉ የምርጫው ውጤት እንደገና እንዲጣራ ይግባኝ እንደሚል አሳውቋል። ምርጫው ከመካሄድ በፊት በሕገ መንግስቱ ላይ በተደረገው ለውጥ መሰረት ቱርክ በህዳር 2019 ልክ እንደ ዩናይትድ ስቴትስ እና ፈረንሳይ ወደ ፕሬዚዳንታዊ ሪፑብሊክ ትቀየራለች። ይህም ፕሬዚዳንት ኤርዶጋንን እንደ ፈረንጆቹ አቆጣጠር እስከ 2029 ድረስ በስልጣን ላይ እንዲቆዩ ያስችላቸዋል። በተቃዋሚዎች በኩል ምርጫውን አስመልክቶ የተለያዩ ቅሬታዎች ቢቀርቡም የቱርክ ምርጫ ቦርድ ውጤቱን አጽድቆታል። ባለፈው ሐምሌ በፕሬዚዳንት ሪሴፕ ታይፕ ኤርዶጋን ላይ ተሞክሮ የከሸፈውን መፈንቅለ መንግስት ተከትሎ በአገሪቱ ተጥሎ የቆየው የአስቸኳይ ጊዜ አዋጅ ሊጠናቀቅ 2 ቀናት ብቻ ሲቀሩት ትናንት ሰኞ እንደገና ለ3 ወራት እንዲራዘም ተደርጓል። የቢቢሲው ማርክ ሎን ከኢስታንቡል ባጠናቀረው ሪፖርት ከፕሬዚዳንት ትራምፕ ወደ ኤርዶጋን የተደረገው የስልክ ጥሪ የታሰበበትና ሶሪያ ላይ ትኩረት ያደረገ ነው። ሆኖም አውሮፓውያኑ በምርጫ ውጤት ስጋታቸውን በሚገልጹበት ወቅት ትራምፕ የእንኳን ደስ ያሎት የደስታ መልእክት በማስተላለፍ ከኳታር፣ ከጊኒ፣ ከጅቡቲና ሐማስ ከተሰኘው የፍልስጤም የሚሊሻ ንቅናቄ ጋር ተመሳስለዋል ብለዋል። ይህ የትራምፕ የደስታ መልእክት የተቃዋሚዎችን ክስ ውድቅ በማድረግና የፕሬዚዳንት ኤርዶጋንን የምርጫ አሸናፊነት ህጋዊ በማድረግም ደጋፊዎቻቸውን የሚያስፈነጥዝ ይሆናል። የትራምፕ መልእክት ከዚህም ባሻገር ቱርክን አስመልክቶ በዩናይትድ ስቴትስ እና በአውሮፓ መካከል ያለውን ሰፊ ልዩነት ያጋለጠ ነው ብለዋል የዜና አውታሩ ወኪል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ። የዕለቱ ዜና የስካውን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከቀጣዩ ዝግጅታችን ጋር። ጤና ይስጥልን።